ተናስተልኝ ተመካቾቼ ዛሬ ጀላችሁ ቀረብኩት በዛቢብና በቴምር የተዘጋጀ ምርጥ የዳቦ አሰራር ነው። የዳቦን አሰራር ኮድዳችሁት ላይክ እና ሼር አድርጉት ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። የቴምሩንና የዘቢቡን ዳቦ ለማዘጋጀት አራት ኩባያ የተነፋ ዱቄት አለኝ። እሱ ላይ አንድ ሻይ ማንኪያ የሚያህል እርሾ፣ ግማሽ ሻይ ማንኪያ ጨው፣ አንድ ሾርባ ማንኪያ የሚያህል ስኳር፣ አንድ ሻይ ማንኪያ የቀረፋ ዱቄት። ሁሉንም በሳህን ውስጥ ካስገባ በኋላ በደንብ እስኪቀላቀሉልኝ ድረስ አዋህዳቸዋለሁ። አዱቄቱን በደንብ ካቀላቀልኩት በኋላ አንድ ኩባያ ለብ ያለ ውሃና አንድ ሾርባ ማንኪያ ዘይት አድርጌ እሽት አድርጌ አብቻለሁ። አሊቱን እሽት አድርጌ ካቦካሁት በኋላ ኩፍ እንዲልልኝ በንጹህ ፎጣ ሸፍኜ ለአንድ ሰዓት ያህል አሞቅ ያለ ቦታ ላይ አስቀምጨዋለሁ። እዚህ ጋር ደግሞ አንድ ኩባያ ወይም 150 ግራም ዘቢብና አንድ ኩባያ ወይም 175 ግራም ቴምር አለኝ። ቴምሩን በመቀስ ቆራርጬና ከዘቢቡ ጋር አቀላቅዬ አዘጋጃቸዋለሁ። አሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል።
ሊጡን እኩል 8 ቦታ ቆራርጣለሁ። ስምንት ቦታ ቆራርጥኳቸው ሊጦች ለክ እንደኳስ ያድቦለቦል ኳስ ቀምጣቸዋለሁ። አሁን ደሞ ሊጦቹን አንድ ባንድ እየዳመጥኩና ከዘጋጀሁት የቴምርና የዘቢብ ውህድ ያደረኩኝ ተቀለላቸዋለሁ። የተቀረቱንም ሊጦች በዚህ መልኩ እየዳመጥኩና ካዘጋጀሁት የቴምርና የዘቢብ ውህድ ያደረኩኝ እየተቀለልኩ አዘጋጃቸዋለሁ። ሊጡን በመጋገርበት ቃ ላይ በዚህ መልኩ አዘጋጅቻለሁ። አሁን ደግሞ የእንቁላል አስኳልና ወተት በጥብጬ እያንዳንዱን ሊጥ ዙሪያውን ተቀባዋለሁ። ከዛም ከላዩ ላይ ሰሊጥ አድርጌበታለሁ።
ኦቨናችንን ለ10 ደቂቃ ሙቀን 350 ወይም 180 አድርገን ከ25 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። እንዳቦ ከ30 ደቂቃ በኋላ እንደዚህ ቆንጆ ሆኖ በስሏል። አሞክሩ ተወድታላችሁ። ይህን ይመስላል በቴምርና በዘቢብ የተዘጋጀ ምርጥ የዳቦ አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።